የደም አይነትዎ ስለእርሶ ባህሪ ምን ይላል? ከህክምና ቦታዎች በስተቀር በዩኬ ውስጥ የደም አይነቶች ብዙም ለሌላ ጥናቶች አሉ። ሆኖም በሌሎች ባህሎች የደም አይነቶች በህይወታችን ላይ ከፍተኛ ተጽዕኖ እንደሚያሳድሩ በተደጋጋሚ ይታሰባል። ሆኖም ጃፓናዊ ምሁር ቶኪጂ ፋኩዋ እንዳሉት ካስቱኪ ጌት በ1930ዎቹ የደም አይነት ላይ በመሞርኮስ የአንድ ሰው ስብዕና ለመገምገም ታዋቂ ዘዴ ነው ብለዋል። የፉሩካዋ መገለጫዎችን የሚደግፉ ሳይንሳዊ ማስረጃዎች ባይኖሩም በጃፓን ማህበረሰብ ዘንድ ተቀባይነት አግኝቷል። ልክ እንደ ኮኮብ ቆጠራ በዩናይትድ ስቴትስ ውስጥ እንዳለ ሁሉ አራቱ ዋና ዋና የደም አይነቶች አንቲጂኖች ተለይተው ይታወቃሉ። በምዕራባውያን የህክምና ምርምር መሰረት በቀይ የደም ሴሎች ወለል ላይ የሚገኙ አንቲጂኖች በሽታ የመከላከል አቅማችንን ምን ያህል ውጤታማ እንደሚሆን ለመወሰን ሚና ይጫወታሉ። ለዘመናት የጤና ትምህርት ምሁራን ከኢሚዮሎጂ ጋር ባለው ግንኙነት በግላዊ ጤና ቀጦችና የደም አይነቶች መካከል ተሰስረን ፈጥሯል። ምንም እንኳን የደም አይነት ስብዕና ምርምር በሳይንሳዊ መንገድ ገና ያልተጠና ቢሆንም ብዙ ሰዎች ለነሱ 100% ትክክል እንደሆነ ይናገራሉ። እርሶስ? 1. ኤ የባህሪ መገለጫዎች። የዚህ የደም አይነት ያላቸው ግለሰቦች ስሜታዊ፣ ተባባሪ፣ ጥልቅ ስሜት ያላቸውና ብልህ ናቸው። እንዲሁም ከሌሎች ጋር ግጭት ውስጥ የማይገቡ ታጋሽ፣ ታማኝና የተረጋጋ ግለሰቦች ናቸው። ነገር ግን እነዚህ ግለሰቦች አንዳንድ ጊዜ በጣም ስሜታዊ ሊሆኑ ይችላሉ። የዚህ የደም አይነት ያላቸው ግለሰቦች ውሳኔ በማድረግ ጊዜያቸውን ያሳልፋሉና በሁሉም የህይወታቸው ዘርፎች የተዋቀሩ ናቸው። ነገር ግን ብዙ ተግባራትን ማከናወን አይችሉም። ብዙ ኦሲዲ ያላቸው ሰዎች የደም አይነት ኤ ያላቸው። ይህም ማለት ሁሉም ነገር ጥሩ፣ ንጹህና በትክክል ቦታ ላይ እንዲሆን ይፈልጋሉ። ይህ የደም አይነት ለጭንቀት የተጋለጠ ነው። ምክንያቱም ከፍተኛ መጠን ያለው ካርቶሲል የጭንቀት ሆርሞን በደማቸው ውስጥ ይገኛል። እነዚህ ሰዎች እምነት የሚጣልባቸው በመሆናቸው ጥሩ ጓደኞችን ያፈራሉ። ሆኖም ግን ስሜታቸውን ለሌሎች መግለጽ አይመርጡም። 2. ቢ የባህሪ መገለጫዎች። የቢ የደም አይነት ያላቸው ግለሰቦች በጣም ፈጠራ ያላቸውና ውሳኔዎችን ለማድረግ ፈጣን ናቸው። ልባቸውንና ነፍሳቸውን ለማተኮር በመረጡት ማንኛውም ነገር ላይ ያስቀምጣሉ። በሚያደርጉት ነገር ላይ ሁሉ ስኬታማ ለመሆን ከፍተኛ ፍላጎት አላቸው። የቢ የደም አይነት ያላቸው ግለሰቦች ጥሩና አስተማማኝ ጓደኞችን ይመሰርታሉ። እነዚህ ግለሰቦች እንደ ራስ ወዳድነትና አንዳንድ ጊዜ አለመተባበር ባሉ አሉታዊ ስብዕና ባህሪያት የተነሳ ትልቅ ጭፍን ጥላቻ ይደርስባቸዋል። የቢ የደም አይነት ያላቸው ሰዎች አሉታዊ ገጽታ በህብረተሰቡ ውስጥ ጎልቶ ይታያል፣ ምንም እንኳን እነሱ አውንታዊ ጎን ቢኖራቸው። 3. ኤቢ የባህሪ መገለጫዎች። የኤቢ የደም አይነት ያላቸው ሰዎች ልክ እንደ የደም አይነታቸው የኤ እና ቢ ስብጥር አላቸው። እነዚህ ሰዎች ውስብስብ ናቸው። ብዙ ሰዎች ድብቅ ስብዕና እንዳላቸው እንዲያምኑ ያደርጋቸዋል። በትክክል ካላወቋቸው በስተቀር እነዚህን ሰዎች መለየት አይቻልም። እነዚህ ሰዎች በዓለም ላይ በጣም ያልተለመደ የደም አይነት አላቸው። ጥሩ ባህሪ ያላቸውና ጓደኞችን ለማፍራት ፈጣን ናቸው። በጓደኞች መካከል አንዱ ብቻ የኤቢ የደም አይነት ቢሆን ቡድኑ መካከል አሰልቺ ጊዜ በጭራሽ አይኖርም። የኤቢ የስብዕና አይነት ያላቸው ሰዎች ከሌሎች ጋር በሚያደርጉት ግንኙነት ጠንቃቃና ስሜታዊ ናቸው። እነዚህ ግለሰቦች ታላቅ የመተንተንና ምክንያቶችን ለነገሮች የመስጠት ችሎታ አላቸው። 4. ኦ የባህሪ መገለጫዎች። የደም አይነት ኦ ያላቸው ሰዎች ደፋር፣ ወጣ ገባና የስልጣን ጥመኞች ናቸው። ለራሳቸው ከፍተኛ ግቦች የማውጣትና እሱን ለማሟላት የሚችሉትን ሁሉ ለማድረግ ፍላጎት አላቸው። እነዚህ ሰዎች ልዩ የአመራር ችሎታ አላቸው እና ለትናንሽ ነገሮች ግዴለሾች ናቸው። ይህም ለሌሎች ራስ ወዳድ ሆነው እንዲታዩ ያደርጋቸዋል። ሌላው ደግሞ ተለዋዋጭ ናቸው እና በአስቸጋሪ ሁኔታዎች ውስጥ እነሱ ከሌሎች የደም አይነቶች ሊበልጡ ይችላሉ። የኦ የደም አይነት ያላቸው ሰዎች ኃይለኛና ጠንካራ ስለሆኑ በጃፓን እንደ ታዋጊ ተቀሳሉ። እነዚህ ሰዎች እውነተኞች ናቸው፣ የሚዋሹትን ይንቃሉ።
ለዛሬ ቪዲዮአችን ይሄ ነው። ስለተከታተላችሁን ያመሰግናለን። ቪዲዮአችንን ከወደዱት ላይክ ሼር ያድርጉት።